እሺ ዛሬ በሲስተም ኔትወርክ አድሚኒስትሬሽን ፋይናል ኤግዛም ፓርት ፎር እንሰራለን። የመጨረሻው እንትን ነው ይሄ። ስለዚህ ፓርት ፎር ምንድን ነው የሚለው ዳይሬክት ጥያቄ ነው ማለት ነው። አንደኛ ምንድን ነው የሚለው ዲስከስ ዘ ዲኤችሲፒ ሊዝ ላይፍ ሳይክል። እንደምናውቀው ዳይናሚክ ሆስት ኮንፊግሬሽን ፕሮቶኮል ወይም ዲኤችሲፒ ሰርቨር የራሱ ላይፍ ሳይክል አለው፣ የሊዝ ማለት ነው። አይፒ አድረስ ለእኛ ሲሰጠን ክራይ ማለት ነው፣ ሊዝ የዛ እንትን ላይፍ ሳይክል እነማን ናቸው እነሱን አብራሩ እያለ ነው። ስለዚህ ወደ መልሱ እንሂድ እስቲ። ስለዚህ እዚህ ጋር እንደምታዩት ምንድን ነው የሚለው ዲኤችሲፒ ኦር ዳይናሚክ ሆስት ኮንፊግሬሽን ፕሮቶኮል ሊዝ ላይፍ ሳይክል ብዙ ናቸው። ከዛ ውስጥ ግን በዋነኝነት አራት ናቸው፣ ዲስከቨር፣ ኦፈር፣ ሪኩዌስት እና አክናውሌጅመንት። እነዚህ ዶራ በመባል ይታወቃል። ዶራ እንዳትረሱት፣ ዶራ DORA የሆነ ላይክ ዶራ የሚባል የህፃናት ፊልም ነበር አድሮ። ስለዚህ በሱ መያዝ ይችላላችሁ። ዶራ፣ ዲስከቨር፣ ኦፈር፣ ሪኩዌስት፣ አክናውሌጅመንት። ስለዚህ ምንድን ነው እያንዳንዱ የሚሰራውን እስቲ እንመልከት። ዲስከቨር ማለት ምንድን ነው? ዘ ክላይንት ኦር ዘ ዲቫይስ ሴንስ ዋት ኢዝ ኖውን አስ ዲኤችሲፒ ዲስከቨር ሜሴጅ ይልካል። ምን ለማድረግ? ቱ ሎኬት አቬላብል ዲኤችሲፒ ሰርቨር ኦን ዘ ኔትወርክ። ማለትም ኢማጂን እዚህ ጋር አንድ ክላይንት አለ እዚህ ጋር ወይ አንድ ዲቫይስ አለ። እዚህ ጋር ዲኤችሲፒ ሰርቨሮች አሉ። ሌስ ይሄኛው ዲኤችሲፒ ሰርቨር ዲኤችሲፒ ልበለው፣ ዲኤችሲፒ ሰርቨር ነው። ዲኤችሲፒ ሰርቨር ኤ ልበለው። እዚህ ጋር ሌላ ዲኤችፒ ሰርቨር አለኝ። ኢማጂን በጣም ብዙ ናቸው ያሉት እንትኖች ዲኤችፒ ሰርቨሮች። ስለዚህ ይሄኛው ምን ልበለው ዲኤችፒ ቢ ልበለው እና ይሄኛው ምንድን ነው? ይሄ ዲቫይስ ነው። ዲቫይስ ኤ ልበለው ይሄኛው። ስለዚህ መጀመሪያ ምንድን ነው የሚለው እዚህ ጋር እንደምታዩት ዘ ክላይንት ሴንድ ኤ ዲኤችፒ ዲስከቨር ሜሴጅ ቱ ሎኬት አቬይላብል ዲኤችፒ ሰርቨር። ዲኤችፒ ሰርቨሮች የቱ ጋር እንዳሉ ክላይንቱ ምን ይልካል ማለት ነው? ዲስከቨር ሜሴጅ ይልካል ማለት ነው። ለሁሉም ይልካል፣ ለሁሉም ላሉት እዛ ኔትወርክ ላይ ላሉት ዲኤችፒ ሰርቨሮች በሙሉ ምን ይልካል? ዲስከቨር ሜሴጅ ይልካል። መጀመሪያ የሚላከው ምንድን ነው? ዲስከቨር ሜሴጅ ነው። ዲስከቨር ክላይንቱ ነው የሚልከው ማለት ነው። ለምንድን ነው የሚልከው? ዲኤችፒ ሰርቨሮች የቱ ጋር እንዳሉ ሎኬት ለማድረግ ዲቫይሱ መጀመሪያ የሚልከው ሜሴጅ ምን ይባላል? ዲኤችሲፒ ዲስከቨር ይባላል። ዲኤችሲፒ ዲስከቨር እና ያ ምንድን ነው? ብሮድካስት ሜሴጅ ነው፣ ለሁሉም ነው የሚላከው ማለት ነው። ሁለተኛ ምንድን ነው የሚላከው? ኦፈር። ኦፈር ምንድን ነው? ዋን ኦር ሞር ዲኤችፒ ሰርቨር ሪስፖንድ ዊዝ ዲኤችሲፒ ኦፈር ሜሴጅ። ስለዚህ እነዚህ ሰርቨሮች ደግሞ ምን ይልካሉ ማለት ነው? ዲስከቨር ሜሴጅ ካገኙ በኋላ ኦፈር ይልካሉ ማለት ነው። ኦፈር ምን ማለት ነው? መጀመሪያ ክላይንቱ ከዲኤችሲፒ ሰርቨር ጋር ኮኔክት ማድረግ ፈልጓል። ስለዚህ ክላይንቱ በዛ ኔትወርክ ላይ ላሉት በሙሉ ዲኤችሲፒ ዲስከቨር ሜሴጅ ይልካል። ቤዚካሊ ዲስከቨር ማለት መፈለግ ነው፣ የቱ ጋር እንዳሉ እነዛ ሰርቨሮች ይፈልጋል፣ ዲስከቨር ያደርጋል። ከዛ እነዛ ሰርቨሮች ያንን ዲስከቨር ሜሴጅ ሲያገኙ ምን ይልካሉ ማለት ነው? ኦፈር ያደርጋሉ። እኔ ያለው ብሎ ይልካል ማለት ነው ሰርቨሩ። ይሄኛውም እንደዛ ሊልክ ይችላል፣ ኦፈር ያደርጋል። ኦፈር ማለት በቃ ዲኤችሲፒ ሰርቨር ለክላይንቱ ወይም ለዲቫይሱ መልእክት ይመልሳል ማለት ነው። ሶስተኛ ላይ ምንድነው የሚያደርገው? ክላይንቱ የሚልከው መልእክት አለ። ዘ ክላይንት ሰሌክትስ አን ኦፈር ኤንድ ሪስፖንስ ዊዝ ዘ ዲኤችሲፒ ሪኩዌስት። ከዛ ክላይንቱ ሶስተኛ መልእክት ይልካል ማለት ነው፣ ሪኩዌስት ያደርጋል። ከተላኩለት ውስጥ መርጦ ወደ አንደኛው ሰርቨር ሪኩዌስት ያደርጋል ማለት ነው። ዘ ክላይንት ምንድነው የሚለው? ሰሌክትስ አን ኦፈር ኤንድ ሪስፖንድ ዊዝ ዘ ዲኤችሲፒ ሪኩዌስት ሜሴጅ ማለት ነው። ስለዚህ እዚህ ጋር ሶስተኛ ላይ ምንድነው የሚላከው? ዲቫይሱ ወደ አንደኛው ሰርቨር ወይ ወደዚህ ወይ ወደዚህ ምን ይልካል ማለት ነው? ሪኩዌስት ይልካል። ከአንተ ጋር ኮኔክት መሆን ፈልጋለሁ ብሎ ዲቫይሱ ሪኩዌስት ያደርጋል ማለት ነው። ስለዚህ መጀመሪያ ምንድን ነው የተላከው? አስታውሱ፣ መጀመሪያ ምንድን ነው የተላከው? ክላይንቱ ዲስከቨር ላከ ወደ ሰርቨሮቹ ማለት ነው። ብሮድካስት ሜሴጅ ነው የሚላከው ዲስከቨር። ከዛ በኋላ ሰርቨሮቹ ኦፈር ያደርጋሉ። እኔ ያለው ብለው እኔ ዲኤችሲፒ ሰርቨር ነኝ ከኔ ጋር ኮኔክት መሆን ትችላለህ ብለው እነዛ ሰርቨሮች ሪስፖንድ ያደርጋሉ በኦፈር ሜሴጅ። ሶስተኛ ላይ ክላይንቱ መርጦ ወደ አንዱ ሰርቨር ሪኩዌስት ይልካል ማለት ነው። ከዛ አራተኛ ላይ መጨረሻ ላይ የምንፈጠረው አክኖሌጅመንት የሚባል ነገር አለ። ሰሌክት ዲኤችፒ ሰርቨር ሪስፖንድ ዊዝ ዲኤችፒ አክ ሜሴጅ። ቤዚካሊ ለምሳሌ ይሄኛው ዲቫይስ ኤ ይሄኛው ለዚኛው ሪኩዌስት የላከው። ስለዚህ ዲኤችፒ ሰርቨር ኤ ለዲቫይስ ኤ አክኖሌጅመንት ይልካል ማለት ነው። ከዛ ዲቫይስ ኤ እና ዲኤችፒ ሰርቨር ኤ ኮኔክት ሆነዋል ማለት ነው። ስለዚህ አራቱ ሜሴጆች እነዚህ ናቸው፣ እንዳትረሱ፣ ዲስከቨር፣ ኦፈር፣ ሪኩዌስት እና አክኖሌጅመንት። ዲስከቨር ማለት ክላይንቱ የሚልከው ነው፣ ለሁሉም ሰርቨሮች የሚልከው ነው። ለምሳሌ አራት ዲኤችሲፒ ካለ ለአራቱ ይልካል ማለት ነው። ለሁሉም ላሉት እንትኖች ብሮድካስት አድርጎ ይልካል። ከዛ እነዛ ሰርቨሮች ሁለተኛ ላይ ኦፈር ይመልሳሉ፣ ኦፈር ሜሴጅ ይልካሉ። ምን ማለት ነው?
እኔ ያለው ሰርቨር ውስጥ ከኔ ጋር ኮኔክት መሆን ትችላለህ ብለው ሰርቨሮቹ ኦፈር ያደርጋሉ ማለት ነው፣ ወይም ጥሪ ያቀርባሉ ማለት ነው ከሱ ጋር ኮኔክት እንዲሆን። ከዛ ሶስተኛ ላይ ዲቫይሱ ምንድን ነው የሚያደርገው? ያንን ኦፈር ሜሴጅ ከተቀበለ በኋላ ወደ አንዱ ሰርቨር መርጦ ሪኩዌስት ይልካል። ከዛ በኋላ ያኛው ሰርቨር ደግሞ አክኖሌጅመንት ለዲቫይሱ ይልካል። ስለዚህ ዶራ ማለት ይሄ ነው ባጭሩ። ስለዚህ ምንድነው እኛ ኮኔክት ከሆነም በኋላ ለምሳሌ ይሄኛው ይሄ የምታዩት አለ አይደል? ይሄ ዲቫይስ ኤ ከዲኤችሲፒ ሰርቨር ጋር ከማን ነው ዲቫይስ ኤ ከዲኤችሲፒ ኤ ጋር ኮኔክት ሆኗል አይደል? ስለዚህ ዲኤችሲፒ ሰርቨር ለዲቫይስ ኤ አይፒ አድረስ ይሰጠዋል ማለት እኮ ነው፣ ለሆነች ሊዝ ታይም ይሰጠዋል ማለት ነው። ሊዙን ማን ነው ማኔጅ የሚያደርገው? ዲኤችሲፒ ነው። ምን ማለት ነው ሊዝ ማለት? ቤዚካሊ ክራይ ማለት እኮ ነው። እኛ ለምሳሌ ቤት ስንከራይ ለአንድ ወር አይደል፣ ለሰላሳ ቀን እንከራያለን። ከዛ በኋላ ክፍያ እንከፍላለን አይደል? እስከሆነ ፖይንት እንኖራለን። ከዛ በኋላ አከራዩ ደግሞ ከፈለገ ሊያስወጣን ይችላል። ቢኮዝ የእሱ ቤት ስለሆነ አከራዩ ነው ኦነሩ፣ እኛ ሊያባረን ይችላል አይደል? ዲኤችሲፒ ማለት ልክ እንደዛ ነው። በቃ የሚያከራየ ነው። የሚያከራየው ቤት ሳይሆን ምንድን ነው ዲኤችሲፒ ምንድን ነው የሚያከራየው? አይፒ አድረስ ያከራያል፣ በሆነ ሊዝ ማለት ነው። እኛ ክፍያ ምናምን ከፍለን ሳይሆን በነፃ ነው የሚሰጠን አይፒ፣ ግን አይፒው ማኔጅ የሚያደርግልን ዲኤችሲፒ ነው ማለት ነው። ለሆነ ያክል ሊዝ ነው የሚሰጠን ማለት ነው። ስለዚህ ለስምንት ቀን ሊሆን ይችላል፣ ለሰባት ቀን እንደዛ እያደረገ አይፒ አድረስ ይታደሳል። ቤዚካሊ ሪኒው መደረግ አለበት። ሪኒው ሪሊዝ የተባሉ እንትኖች አሉ። እነዛን የሚያከናውነው ዲኤችሲፒ ይባላል ማለት ነው። ስለዚህ ሊዙ ማኔጅ የሚያደርግልን ማን ነው? ዲኤችሲፒ ሰርቨር ይባላል። እንደውም ባይ ዲፎልት ለዊንዶውስ ኮምፒውተር የሚሰጠው ለማይክሮሶፍት ለስምንት ቀን ነው የሚሰጠው ሊዝ ታይም ማለት ነው። ከስምንት ቀን በኋላ ኤክስፓየር ያደርጋል ማለት ነው። ስለዚህ እንደ አዲስ ነው ዲኤችሲፒ ሰርቨሩን ሪኩዌስት የምናደርገው ማለት ነው። ስለዚህ አንደኛ ይሄን ይመስላል ማለት ነው። እሺ ሁለተኛ ምንድን ነው የሚለው? ኤክስፕሌን ዘ ኪ ፖይንትስ ቱ ኮንሲደር ዌን ቹዚንግ ዘ ዳታ ሴንተር። ዳታ ሴንተር ስንመርጥ ኪ ፖይንቶች እነማን ናቸው? እነዚህ ነገሮች አብራሩ እያለ ነው። ስለዚህ ወደ መልሱ እንሂድ እስቲ። ስለዚህ ቹዚንግ ኤ ዴታ ሴንተር ኢዝ ኤ ክሪቲካል ዲሲሽን ዛት ካን ኢምፓክት ዩር ኦርጋናይዜሽንስ አይቲ ኢንፍራስትራክቸር አይደል፣ ፐርፎርማንስ ኤንድ ሴኪሪቲ፣ እነዚህ ነገሮች አፌክት ያደርጋል ማለት ነው። ሂር አር ኪ ፖይንትስ ቱ ኮንሲደር። ስለዚህ የመጀመሪያ ማን ነው? ሎኬሽን ነው። ሁለተኛው ሴኪሪቲ ነው፣ ኮኔክቲቪቲ። አራተኛው ፓወር ኤንድ ኩሊንግ፣ እነዚህን ነገሮች ኮንሲደር ማድረግ አለብን ማለት ነው። ስለዚህ ምን ማለት ነው? ለምሳሌ የመጀመሪያ ፋክተር ምንድን ነው? የመጀመሪያው እንትን ኪ ፖይንት ማለት ነው ሎኬሽን ነው። ስለዚህ ዳታ ሴንተር ስንመርጥ የመጀመሪያው እንትን ማድረግ ያለብን ሎኬሽን ነው። ምን ማለት ነው? ጂኦግራፊካል ሎኬሽን ሲባል ኮንሲደር ዘ ፕሮክሲሚቲ ቱ ዩር ዩዘርስ ኤን ሪደንደንሲ ኢን ዘ ኬዝ ኦፍ ሪጂናል ዲስረፕሽን ማለት ነው። ስለዚህ ምን ማለት ነው? ማለትም ዳታ ሴንተሩ ከዩዘሮቹ ጋር ያለውን እዛ ያለውን ቅርበት አናላይዝ ማድረግ አለብን ማለት ነው። ለምሳሌ በጣም ብዙ ሰው የሚበዛበት ቦታ ዳታ ሴንተር ማስቀመጥ አለብን ማለት ነው። ቢኮዝ ለምሳሌ በጣም ብዙ ሰው ፖፑሌሽኑ እዚህ ጋር ሆኖ ለምሳሌ እዚህ ጋር በጣም ሚሊየን ሰው ኖሮ ዳታ ሴንተሩን እዚህ ሌላ ቦታ ከወሰድ ነው ምንም ጥቅም የለውም። ስለዚህ ዳታ ሴንተሩ ማድረግ ያለብን እዚህ ነው። ስለዚህ ጂኦግራፊካል ሎኬሽን በጣም ወሳኝ ነው። ቢኮዝ በጣም ብዙ ዩዘር ባለበት ቦታ ማስቀመጥ አለብን ዳታ ሴንተሩን። ሁለተኛ ፋክተር ሴኪሪቲ ነው። ምን ማለት ነው? ሉክ ፎር ፋሲሊቲስ ዊዝ ሮበስት ፊዚካል ሴኪሪቲ ሜዥርስ ላይክ ሰርቬለንስ አክሰስ ኮንትሮል ኤን ሴኪሪቲ ፐርሰናል ማለት ነው። እነዚህ ሴኪሪቲንም አናላይዝ ማድረግ አለብን። ሌላኛው ዋነኛው ደግሞ ምንድን ዋናው ኮኔክቲቪቲ ነው። ማለትም በቃ የኔትወርክ ብቃቱ ማየት አለብን። አሰስ ዘ ዴታ ሴንተርስ ኮኔክቲቪቲ ኦፕሽንስ ኢንክሉዲንግ ዘ ባንድዊድዝ ኤንድ ካሪየር ዳይቨርሲቲ። ስለዚህ ዋናው ዳታ ሴንተር ባንድዊድዝ በጣም ትልቅ መሆን አለበት። ለምሳሌ እነ ዩቲዩብ ትላልቅ እንትኖች ካምፓኒዎች እነ ፌስቡክ፣ ዩቲዩብ የእነዚህ ባንድዊድዛቸው በጣም ከፍተኛ ነው። ስለዚህ ዳታ ሴንተር ስንመርጥ ኮኔክቲቪቲውን ቼክ ማድረግ አለብን፣ ሴኪሪቲውን አናላይዝ ማድረግ አለብን እና ሎኬሽኑን አናላይዝ ማድረግ አለብን የቱ ጋር እንደሚቀመጥ ፓወር ኤንድ ኩሊንግ እነዚህ ነገሮች ሁሉ በጣም ብዙ ናቸው፣ ግን ዋናዎቹ እነዚህ ናቸው። እነዚህ ነገሮች አናላይዝ ማድረግ ያስፈልጋል አንድ ዳታ ሴንተር ቹዝ ስናደርግ ማለት ነው። እሺ ሶስተኛ ምንድን ነው የሚለው? ኮንሲደር ዘ ፎሎዊንግ ኬዝ ዌር አን ኢንዲቪዥዋል ሁዝ ኢሜይል አድረስ ኢዝ ኤቢሲ አት ጂሜል ዶት ኮም ዋንትስ ቱ ሴንድ ምን ለመላክ ፈልጓል ሜይል ቱ አናዘር ኢንዲቪዥዋል ሁዝ ኢሜይል አድረስ ኢዝ ኤክስ ዋይ ዚ አት ያሁ ዶት ኮም explain how the email is exchanged between those two individuals. ስለዚህ እንዴት ነው ኢሜይል የሚላከው በሁለት ፓርቲዎች መካከል? የመጀመሪያው ለምሳሌ ሴንደር ነው እና የሴንደሩ ኢሜይል ምንድነው? abc@gmail.com ነው። ተቀባዩ ደግሞ የሱ ኢሜይል ምንድነው? xyz@yahoo.com። ስለዚህ እንዴት አድርገን ነው ኢሜይል የምንልከው? ያንን ፕሮሰስ አብራሩ እያለ ነው። ስለዚህ ወደ መልሱ እንሂድ እስቲ።
ስለዚህ ኢሜል ሲላክ በሁለት ፓርቲዎች መካከል ያለው ፕሮሰስ ይሄን ይመስላል። የመጀመሪያው ምንድነው? ኮምፖዝ ነው። ማለት ኮምፖዝ ማለት ላኪ ወይም ሴንደሩ the sender writes an email and clicks send in their email client. ኢሜሉ ማነው? ዩዘሩ ወይም ዲቫይሱ በዛ በራሱ ኢንተርፌስ ላይ ገብቶ በራሱ ግራፊካል ዩዘር ኢንተርፌስ በሆነ ኢሜል ሶፍትዌር ላይ ገብቶ ኢሜል ያዘጋጃል። ማለት የሚጽፈውን ነገር ጽፎ ምናምን whatever file የሚሆን ምንም ይሁን ካዘጋጀ በኋላ send የምትጫነውን send የምትለውን ነገር ክሊክ ያደርጋል ማለት ነው፣ ወይም ይልካል ማለት ነው። ኮምፖዝ ያደርጋል፣ ያዘጋጃል። ግን አክቹአሊ ያ መልእክቱ የሚላከው ኢሜሉ የሚላከው send የተባለ ፕሮሰስ አለ። የመጀመሪያው ፕሮሰስ ምንድነው? ኮምፖዝ ይባላል የመጀመሪያው ፕሮሰስ። ሁለተኛው send ነው። ምንድነው send የሚያለው? the email client communicate with the sender email server using SMTP. ስለዚህ አሁን እዚህ ጋር ነው ጨዋታው። ምን የተባለ ሰርቨር አለ? SMTP አይደል? ወይም Simple Mail Transfer Protocol። ይሄ ምንድን ነው የሚጠቀመው? TCP ነው which is Transmission Control Protocol እና port number 25 መሰለኝ I'm not sure port number 25 የሚጠቀም ኢሜይል ለመላክ የምንጠቀመው ማለት ነው SMTP ይባላል which is Simple Mail Transfer Protocol። ስለዚህ ከኛ ዲቫይስ ተነስቶ ከዲቫይስ ኢማጂን ይሄኛው ዲቫይስ A ነው ከዲቫይስ A ወደ ሆነ ሰርቨር ወደ ኢሜይል ሰርቨር ኢሜይል ሰርቨር ES ልበለው ኢሜል ሰርቨር ታዲያ ከዲቫይስ ኤ ወደ ኢሜል ሰርቨር የሚላከው ምንድነው? በኤስኤምቲፒ ፕሮቶኮል ነው። ኤስኤምቲፒ ኦር ሲምፕል ሜል ትራንስፈር ፕሮቶኮል እንዳትረሱ። ይሄንን ከኛ ዲቫይስ ወደ ኢሜል ሰርቨር የሚላከው ምንድነው? በኤስኤምቲፒ ነው። ስለዚህ ላክን ማለት ነው። ከዛ ዘ ሴንደር ሰርቨር ምንድነው የሚያደርገው? ዩዝ ኤ ዲኤንኤስ ኦር ዶሜን ኔም ሲስተም ኦር ዶሜን ኔም ሰርቨር ቱ ፋይንድ ዘ ሪሲፒየንት ኢሜል ማለት ነው። ዘ ሪሲፒየንት ኢሜል ኤንድ ትራንስፈር ዘ ኢሜል ምንድነው የሚያደርገው? ይሄኛው ሰርቨር የኛ ይሄ ማለት ምንድነው? the email server ነው ወይ ደግሞ የኛ ሰርቨር ነው ላኪው ማለት ነው። the sender ማለት ነው። ይሄ ምንድነው? sender server ነው። ይሄ ላኪው ሰርቨር ምን ይጠቀማል ማለት ነው። እዚህ ጋር እንደምታዩ the sender server use DNS to find the recipient email server የተቀባዩን ኢሜል ሰርቨር የሱን IP address ለማግኘት DNS or domain name system ይጠቀማል። because DNS ምንድነው የሚያደርገው? domain name-ን ወደ IP address resolve ያደርጋል። ስለዚህ ይሄኛው sender server ይሄኛው ሴንደር ሰርቨር ዲኤንኤስ ከተጠቀመ በኋላ የተቀባውን የሪሲቨሩን ኢሜል አድረስ የሪሲቨሩን ኢሜል ሰርቨር አይፒ ማወቅ ይችላል ማለት ነው። ስለዚህ እዚህ ጋር ምን አለ ማለት ነው? ተቀባይ አለ ማለት ነው። ሪሲቨር ኢሜል ሰርቨር አለ፣ የሱን አይፒ አድረስ ማወቅ ይችላል። ከዛ በኋላ ይሄኛው ለዚህ መላክ ይችላል ማለት እኮ ነው። በጣም ሲምፕል እኮ ነው። ምንድን ነው የሚለው? ላኪው ኢማጂን ላኪው ዘ ሴንደር ሰርቨር ዩዝ ኤ ዲኤንኤ ሴንደር ማለት ይሄ ነው። በቃ ሌላ ነገር የለውም። ሴንደሩ ይሄ ምን ይጠቀማል? ዲኤንኤስ ይጠቀማል። ለምንድን ነው የሚጠቀመው? ዲኤንኤስ የተቀባዩን አይፒ አድረስ ለማግኘት ነው። የተቀባዩን ኢሜል ሰርቨር አይፒ አድረሱን ለማግኘት ዲኤንኤስ ይጠቀማል። ከዛ በኋላ ወደዛኝ ወደ ተቀባዩ እንትን መላክ ይችላል ማለት ነው። ከዛ አራተኛው ስቴፕ ምንድን ነው? ሪሲቭ ነው። ዘ ሪሲፐንት ኢሜይል ሰርቨር ስቶር ኢሜይል ኢን ዘ ሪሲፐንት ሜል ቦክስ ያስቀምጣል ማለት ነው። ይሄኛው እዚህ ሜል ቦክሱ ላይ ያስቀምጣል። ከዛ አምስተኛ ምንድን ነው? ሪትራይቭ ዘ ሪሲፐንት ኢሜይል ክላይንት ዩዝ ዋት ኢዝ ኖውን አስ አይኤምፒ ኦር ፖፕ። ስለዚህ እዚህ ጋር ያለው ዲቫይስ ደግሞ ተቀባዩ ዲቫይስ ምንድን ነው የሚጠቀመው? ፕሮቶኮል ፖፕ ይባላል፣ ዊች ኢዝ ፖስት ኦፊስ ፕሮቶኮል ወይም ደግሞ አይኤምፒ ይባላል። አይኤምኤፒ ስለዚህ እኛ ስንልክ ዲቫይስ ኤ ሲልክ በኤስኤምቲፒ ነው፣ ሲምፕል ሜል ትራንስፈር ፕሮቶኮል ነው። እኛ ደግሞ ስንቀበል ይሄኛው ዲቫይስ ቢ ሲቀበል በምንድን ነው? በፖፕ ነው፣ ወይ ፖስት ኦፊስ ፕሮቶኮል ወይም በአይኤምፒ ፕሮቶኮል። ስለዚህ ፖፕ እና አይኤምኤፒ መቀበያ ናቸው፣ ኤስኤምቲፒ ደግሞ መላኪያ ናቸው። ስለዚህ እንዳትረሱ ይህን ፕሮሰስ ማለት ነው። ከዛ መጨረሻ ላይ ሪድ ዘ ሪሲፐንት ሪድ ዘ ኢሜይል ዩዚንግ ዲር ኢሜይል ክላይንት ኦር ዌብ ሜል ኢንተርፌስ። ስለዚህ መጨረሻ ላይ ዲቫይሱ የተላከለትን ነገር ማንበብ ይችላል ማለት ነው። ስለዚህ በጣም ሲምፕል ፕሮሰስ ነው ማለት ነው። ዲያግራሙን አንዴ ልሳልላችሁ። ምንድን ነው መሰላችሁ? እዚህ ጋር አንድ ሴንደር አለ፣ እዚህ ጋር ኢሜይል ሰርቨር አለ። ይሄ ምንድን ነው? ላኪ ነው። ሴንደር ልበለው፣ ሴንደር ኢሜይል ሰርቨር ባጭሩ ኤስ ልበለው። እዚህ ጋር ምን አለ? ተቀባይ አለ፣ ዊች ኢዝ ሪሲቨር ኢሜይል ሰርቨር ኢኤስ ብየዋለሁ። ይሄኛው ምንድነው? ዲቫይስ ኤ ነው። ይሄኛው ምንድነው? ዲቫይስ ቢ ነው፣ እንዳትረሱ። ስለዚህ ምንድን ያልኩት ባጭሩ፣ አንዴ ልድገመው። ዲቫይስ ኤ ኢሜይሉን
የሚልከውን ነገር ኮምፖዝ ካረገ በኋላ ለሴንደር ኢሜይል ሰርቨር ይልካል ባይ ዩዚንግ ኤስኤምቲፒ ፕሮቶኮል ዊች ሲምፕል ሜይል ትራንስፈር ፕሮቶኮል። ስለዚህ ኢሜይል ለመላክ የምንጠቀምበት ፕሮቶኮል ኤስኤምቲፒ ይባላል። ከዛ ይሄኛው ደግሞ ሴንደር ኢሜይል ሰርቨር ምንድን ነው የሚያደርገው? የተቀባዩን የሪሲቨሩን ኢሜይል ሰርቨር ለማግኘት ዲኤንኤስ ይጠቀማል። ከዛ ዲኤንኤስ ከጠቀመ ምንድን ነው ዲኤንኤስ ምንድን ነው የሚያደርገው? ዲኤንኤስ ወደ ዶሜን ኔም ሰርቨር ምንድን ነው የሚያደርገው? ዶሜን ኔምን ወደ አይፒ አድረስ ይቀይራል ማለት ነው። እንደዛ ከቀየረ በኋላ የተቀባዩን ኢሜይል ሰርቨር አይፒውን ስለሚያገኝ ለዚህኛው መልእክት ይልካል ማለት ነው። ከዛ በኋላ ሪሲቨሩ ሜል ቦክስ ላይ ያስቀምጣል። ከዛ እኛ ደግሞ ከዚህ ከሪሲቨር ኢሜይል ሰርቨር መውሰድ እንችላለን ባይ ዩዚንግ ምን ፖፕ ፖስት ኦፊስ ፕሮቶኮል ወይም ደግሞ አይኤምኤፒ። በዚህ ፕሮቶኮል ኢሜይሉን ማንበብ እንችላለን ማለት ነው። ስለዚህ ኤስኤምቲፒ ሳምታይምስ ምን ይባላል? ፑሽ ፕሮቶኮል ይባላል። ፑሽ መላኪያ ነው። ፖፕ እና አይኤምኤፒ ደግሞ ፑል ይባላል፣ መቀበያ ነው። ወደኛ ላል ፑል የምንጎትተው፣ ፑሽ ደግሞ መሳብ። ፑሽ ከሆነ መሳብ ማን ነው? ፑሽ ምንድን ነው? መግፋት ነው። ስለዚህ ከኛ ርቀን መላክ ነው ፑሽ ኤስኤምቲፒ። ፖፕ ደግሞ መቀበያ ነው። ስለዚህ ወደኛ መሳብ ማለት ነው። እነዚህ ማወቅ ያስፈልጋል ማለት ነው። እሺ አራተኛ ምንድን ነው የሚለው? explain how name resolution is carried out for a given domain name www.xyz.com። ስለዚህ DNS እንዴት ነው የሚሰራው ያለ ነው። ላይክ አንድ ዶሜን ኔም ስንሰጠው ወይም አንድ ዌብሳይት ኔም ሆስት ኔም ከሰጠነው በኋላ እንዴት አድርጎ ነው ሪዞሉሽን የሚሰራው? ማለትም እንዴት ነው ወደ አይፒ አድረስ የሚቀየረው ማለት ነው። ቢኮዝ ኤቭሪ ዶሜን ኔም ወይም ኤቭሪ ዌብሳይት ኔም የማንኛውም ሆስት ዶሜን ኔም ምን አለው? ሪስፔክቲቭ የራሱ ሪስፔክቲቭ ምን አለው? አይፒ አድረስ አለው። ስለዚህ ያ ስራ ሪዞሉሽን ይባላል። እንዴት ነው የሚሰራው፣ እንዴት ነው የሚቀየረው የሚለውን አብራሩ እያለቀው ነው። ስለዚህ ወደ መልሱ እንሂድ እስቲ። ስለዚህ እንዴት መሰላችሁ? ኢማጅን ለምሳሌ እናንተ ኮምፒውተራችሁ ላይ ገባችሁ የሆነ እንትን ለገባችሁ ዌብ ብራውዘር ላይ ለምሳሌ ጎግል ዶት ኮም፣ ያሁ ዶት ኮም፣ ምንድን ነው ሞዚላ ፋየርፎክስ፣ ኤጅ፣ ብቻ ማንኛውም ብራውዘር ላይ ገብታችሁ ለምሳሌ ክሮም ላይ ገባችሁ ነበር። እሺ ክሮም ላይ ገብታችሁ www ዶት ፌስቡክ ዶት ኮም ባጭሩ ኤፍቢ ብያለሁ ፌስቡክ ዶት ኮም ብላችሁ ብጽፉ እና ሰርች ብታደርጉ ምንድን ነው የሚፈጠረው? እንዴት ነው የፌስቡክ ይሄ ማለት ምንድን ነው? ዶሜን ኔም ነው፣ ሆስት ኔም ነው፣ የዌብሳይቱ ኔም ነው። እንዴት ነው ይሄ ወደ አይፒ አድረስ የሚቀየረው? ቢኮዝ በኔትወርኪንግ ዓለም እንደዚህ የሚባል ነገር የለም። እኛ ይህንን አናውቀውም። ማለት ኮምፒውተር የሚረዳው ምንድን ነው? ይሄኛውን ጽሁፍ ሳይሆን የሚረዳው ምንድን ነው? አይፒውን ነው የሚረዳው። የፌስቡክን ሰርቨሩን የፌስቡክ ሰርቨርን አይፒ ነው የሚረዳው። ስለዚህ የግድ መቀየር አለበት። ልክ እንደንተ ማለት እኮ ነው። ዶሜን ኔም ሲስተሞች ዲኤንኤስ ማለት ዶሜን ኔም ሰርቨር ነዋ። ምን ማለት ነው ባጭሩ? ለምሳሌ ስልክ ላይ ስልካችሁ ላይ ገብታችሁ ኮንታክት ላይ ሴፍ ታደርጋላችሁ። ለምሳሌ የጓደኛችሁ ስልክ ለምሳሌ 09 11 ሌሴ 12 27 83 ከሆነ ይህንን ለምሳሌ እናንተ ኮንታክት ላይ ሴፍ ታደርጋላችሁ። ለምሳሌ ዳኒ ብላችሁ ሴፍ ታደርጉ ዳኒ ብላችሁ ሴፍ ማድረግ ይችላላችሁ። ይህን ከዛ በኋላ ሴፍ ካደረጋችሁ በኋላ ኔክስት ታይም ኮል ስታደርጉ ይህን መጻፍ አይጠበቅባችሁ። ምንድን ነው የምትሉት? ኮንታክት ላይ ገብታችሁ ዳኒ ጋር ስትደውሉ የሚደወለው እኮ ወደ ዳኒ ላይክ ዳኒ የተባለ ነገር እኮ የለም። ዳኒ ምን ነው የሚወክለው? ይሄንን ቁጥር እኮ ነው የሚወክለው አይደል እንዴ? ቁጥሩ ሲደወል የሚደወለው ወደዚህ ቁጥር ነው አክቹአሊ። ግን እኛ ያንን የሚያዝ ስለሚከብደን ቢኮዝ በጣም ብዙ ጓደኛ ስላለን የዛን ሁሉ እንትን መያዝ አንችልም መሸምደድ። ስለዚህ ምንድን ነው የምናደርገው? ኮንታክት ላይ ሴፍ ስናደርግ በቀላሉ እኛ አንደርስታንድ ማድረግ እንችላለን። ስለዚህ ግን ዳኒ የሚለው ስንደውል፣ ወደ ዳኒ ስንደውል ኔክስት ታይም የሚደወለው ዳኒ የተባለ ነገር የለም አክቹአሊ። ግን ዳኒ ምን ነው የሚወክለው ብያለሁ? ቁጥሩን ነው የሚወክለው። ይሄንን ቁጥር 0911 12 27 83 ይሄንን ነው ማለት የሚወክለው። ስለዚህ ልክ እንደዛ የሆነ አይፒ አድረስ አለ እዚህ ጋር። የፌስቡክ አይፒ ለምሳሌ 172 ምናምን በጣም ከባድ ነው እና ስንት እንትን አላቸው። ለምሳሌ ጎግል ዶት ኮም፣ ዩቲዩብ ዶት ኮም፣ ትዊተር ዶት ኮም ሁሉም የራሱ አይፒ አለና እነዛ የሚያዝ በጣም ከባድ ነው። ልክ እነዛ እንደ ስልክ ቁጥር ናቸው። ስለዚህ ምንድን ነው የምንጠቅመው? ሆስት ኔም ወይም ደግሞ ለዌብሳይቱ ዶሜን ኔም እንጠቀማለን በአጭሩ። ስለዚህ www.facebook.com ማለት ልክ እንደ ዳኒ ነው ማለት ነው። እኛ ሴቭ ያደርግ ነው እንደማለት ነው። ልክ እንደዛ ነው። ግን ፌስቡክ ዶት ኮም የሚለውን ሰርች ስናደርግ ወደ ምን ይቀየራል ማለት ነው? ወደ አይፒ አድረስ ይቀየራል። ልክ እዚህ ጋር ዳኒ የሆነ ሴቭ ያደርግ ነው እንትን ስንደውል ወደዚህ ከሆነ ኮል የሚደረገው ወደዚህ ቁጥር አለ። ልክ እንደዛው ፌስቡክ ዶት ኮምን ከጻፍን በኋላ ሰርች ስናደርግ ሰርች የሚደረገው አክቹዋሊ በምንድን ነው? በአይፒ አድረስ ነው። የሆነ አይፒ አድረስ አለ 172 ዶት ምናምን 168 ወሬቨር የክላስ ቢ ሊሆን ይችላል የክላስ ሲ ምናምን እና ይቀየራል ወደ አይፒ አድረስ። ያን የሚሰራልን ማን ነው? በጣም ወሳኝ ነው። በፖርት ነምበር 53 የሚሰራ ማን ነው? ዲኤንኤስ ይባላል። ስለዚህ
ዲኤንኤስ ደግሞ ስራ ሲሰራ በጣም አስገራሚ ነው። ምንድነው ዲኤንኤስ ስራው? ዲስትሪቢዩትድ ሰርቨር ነው የሚጠቀመው። ዲስትሪቢዩትድ ሰርቨር ምን ማለት ነው? አንድ ዲኤንኤስ ሰርቨር ብቻ የለም ማለት ነው። በጣም ሃይራርኪ ያለው ሃይራርኪ ያለው ምን ማለት ነው? ለምሳሌ እኔ አሁን መጀመሪያ ክሮም ላይ ገብቼ ፌስቡክ ዶት ኮም ብዬ ብጽፍ ፌስቡክ ዶት ኮም ብዬ ብጽፍ እንዳልኳችሁ ስልኬ ምን ይፈልጋል ማለት ነው? የፌስቡክን አይፒ አድረስ ማወቅ አለበት። ስለዚህ ለማወቅ መጀመሪያ የፌስቡክን አይፒ አድረስ ለማወቅ ስልኬ ምንድን ነው የሚያደርገው? የራሱ ካሽ ሜሞሪ አለ እዛ ላይ ይፈልጋል ማለት ነው። ካሽ ሜሞሪ አለ፣ ካሽ ሜሞሪ የምንለው ነገር አለ ስልካችን ላይ አይደል? ኮምፒውተር ላይ እዛ ላይ ይፈልጋል። እዛ ካሽ ሜሞሪ ላይ ኮምፒውተሩ ካሽ ሜሞሪ ላይ ገብቶ የፌስቡክ አይፒ አድረስ የሚያውቅ ከሆነ ይፈልጋል። ካጣ ወዴት ይጓዛል መሰላችሁ? ወደ እንትም ይባላል which is authoritative server ይባላል። authoritative server እዛ ላይ ሄዶ ይጠይቃል። እዛ ካጣ ደግሞ TLD ይባላል top level domain server። ካጣ መጨረሻ ወደ ሩት ይጓዛል which is ሩት ማለት ዓለም ላይ 13 ሩት የዲኤንኤ ሰርቨሮች አሉ። ስለዚህ እስከዛ ድረስ መጓዝ ይችላል ማለት ነው። እዚህ ጋር እንደምታዩት ማየት ይችላላችሁ በደንብ ሩት ሰርቨር ይባላል TLD or the top level domain server authoritative server እና እነዚህ የሚያደርገው ለምንድን ነው? ሃይራርኪ አለው። በቃ መጀመሪያ ፌስቡክ ዶት ኮም ብዬ ስጽፍ እኔ የፌስቡክን አይፒ ማወቅ አለብኝ። ከየት ነው ማውቀው? መጀመሪያ ዲቫይሴ የኔ ዲቫይስ ኮምፒውተሬ የራሱ ካሽ ሜሞሪ ላይ ይፈልጋል ማለት ነው። አይፒው ካለ ከሌለ ካጣ ወደ ኦቶሬቲቭ ሰርቨር ይጓዛል። ባይዘ ኦቶሬቲቭ ሰርቨር ማለት ንት የሚገኘው ኢትዮ ቴሌ ነው የሚገኘው በእኛ ሀገር ኢትዮ ቴሌ እዛ ይፈልጋል። ቀጥሎ ኦቶሬቲቭ ሰርቨርም የፌስቡክን አይፒ ካላወቀ ወዴት እንጓዛለን ማለት ነው? ወደ ቶፕ ሌቭል ዶሜን ሰርቨር። እዛ ላይ ካጣም መጨረሻ ላይ ወደ ሩት ሰርቨር እንሄዳለን። ከዛ ካገኘን በኋላ የፌስቡክን አይፒ ኮምፒውተራችን ምን ያደርጋል ማለት ነው? ካሽ ሜሞሪ ላይ ያስቀምጣል ማለት ነው። ቢኮዝ ኔክስት ታይም ፌስቡክ ዶት ኮም ብላችሁ ስትገቡ ይሄ ሁሉ ስቴፕ አይጓዝም ማለት ነው። ለምን? ከካሽ ሜሞሪ ላይ በቀላሉ ፌች አድርጎ ይጠቀማል ማለት ነው። ኦኬ እሺ፣ አምስተኛ ምንድን ነው የሚለው? ኤክስፕሌን ስቴትለስ ፊልተሪንግ ቨርስስ ስቴትፉል ፊልተሪንግ። ምንድን ነው የሁለቱ ልዩነት? እሺ፣ ስለዚህ ስቴትለስ ፊልተሪንግ ኤንድ ስቴትፉል ፊልተሪንግ አር ቱ አፕሮችስ ዩዝድ ኢን ኔትወርክ ፋየርዋልስ ቱ ኮንትሮል ኤንድ ሞኒተር ትራፊክ። ስለዚህ ኔትወርክ ፋየርዋል ላይ በፋየርዋልስ ላይ የምንጠቀማቸው ሁለት እንትኖች አሉ፣ ፕሮቶኮሎች አሉ፣ ስቴትለስ ፊልተሪንግ እና ስቴትፉል ፊልተሪንግ ይባላሉ። ስለዚህ ሁለቱ ዲፈረንስ ምንድን ነው? ግን ሁለቱ ምንድን ነው ስራቸው? ቱ ኮንትሮል ኤንድ ሞኒተር ትራፊክ፣ ያንን ትራፊክ ወይም ፓኬቱን ሞኒተር ለማድረግ እና ኮንትሮል ለማድረግ የምንጠቀምባቸው ቴክኒኮች ናቸው ማለት ነው። ከዚህ የመጀመሪያ ስቴትለስ ፊልተሪንግ ነው። ምንድን ነው ስቴትለስ ፊልተሪንግ ማለት? ስቴትለስ ፊልተሪንግ ሳምታይምስ ምን ይባላል? ስታቲክ ፊልተሪንግ ይባላል። ኢንስፔክትስ ኢች ፓኬት ኢንዲቪዥዋል፣ እያንዳንዱን ፓኬት የሚመጣውን እያንዳንዱን ፓኬት ወደዛ ፋየርዋል የሚመጣውን እያንዳንዱን ፓኬት ሁሉንም ኢንዲቪዥዋሊ አናላይዝ ያደርጋል። ዊዛውት ምን ኮንሲደሪንግ ዘ ስቴት ኦፍ ዘ ኮኔክሽን፣ ላይክ የኮኔክሽኑን ስቴት አናላይዝ ሳያደርግ ሁሉንም ፓኬት ቼክ የሚያደርግ ከሆነ ምን ይባላል? ስቴትለስ ፊልተሪንግ ይባላል። ስለዚህ ዋናው ነገር ምንድነው? ስቴትለስ ከሆነ እዚህ ጋር መያዝ ያለባችሁ ምንድን ነው? እያንዳንዱን ፓኬት ምን ያደርጋል? አናላይዝ ያደርጋል ዊዛውት ኮንሲደሪንግ ዘ ስቴት ኦፍ ዘ ኮኔክሽን ማለት ነው። ስለዚህ የዚህ ምንድነው እንትኖቹ መገለጫዎቹ፣ ለምሳሌ ኖ ኮኔክሽን ትራኪንግ፣ ምንም ኮኔክሽን ትራኪንግ የለውም። ዳዝ ኖ ትራክ ዘ ስቴት ኦፍ ዘ ኮኔክሽን ኦር ዘ ኮንቴክስት ኦፍ ዘ ኮኔክሽን። ቤዚካሊ ሴሽን አይጠቀምም ማለት ከሆነ ሴሽን ትራክ አይደረግም ማለት ነው። ቢኮዝ የኮኔክሽኑን የፓኬቶችን ኮኔክሽን እንትናቸውን ካላወቅን ስቴታቸውን ሴሽን የለም ማለት እኮ ነው። እንደገና ሲምፕል ኤንድ ፋስት ነው። ስቴትለስ ከሆነ ሲምፕል ኤንድ ፋስት ነው። ኖ ኮኔክሽን ትራኪንግ እና ሊሚትድ ሴኪዩሪቲ ማለት ነው። ለምንድነው ፋስት የሆነው? ጀነራሊ ፋስተር ቢኮዝ ኢት ዳዝንት ኒድ ቱ ሜንቴን ኮኔክሽን ስቴት። ቤዚካሊ ሴሽን የሚባል ነገር የለውም፣ ወይም ኮኔክሽን ስቴት ለፓኬቶቹ ማኔጅ ስለማናረግ ፋስተር ነው ማለት ነው። እንደገና ደግሞ ሊሚትድ ሴኪዩሪቲ ነው ያለው። እነዚህ መያዝ አለባችሁ ስቴትለስ ከሆነ። ስቴትፉል ከሆነ የዛኛው ተቃራኒ ነው። ምን ማለት ነው? ስቴትፉል ፊልተሪንግ ሳምታይምስ ምን ይባላል? ዳይናሚክ ፊልተሪንግ ይባላል። ኢት ትራክስ ስቴት ኦፍ ዘ አክቲቭ ኮኔክሽን። ይሄ ደግሞ በቃ ቅድሙ ስቴትለስ ከሆነ ስቴታቸውን አናላይዝ አያደርግም። ይሄኛው ግን ኢት ትራክስ ዘ ስቴት ኦፍ ዘ አክቲቭ ኮኔክሽን፣ ቤዚካሊ ሴሽን ማኔጅ ማድረግ ይችላል ማለት እኮ ነው። and use this information to make more informed decision about whether to allow or block the packet. basically firewall ምንድነው ስራው? የሆነ አንድ ፓኬት ብሎክ ያደርጋል ወይም ያሳልፋል በሆነ ፖሊሲ አማካኝነት፣ በሆነ ሩል አማካኝነት ወደኛ እንትም የሚመጣውን ወደኛ ፕራይቬት ኔትወርክ የሚመጣውን ነገር ከፐብሊክ ኔትወርክ
ወደ ፕራይቬት ኔትወርክ ይመጡ ከፐብሊክ ኔትወርክ ወደ ፕራይቬት ኔትወርክ የሚመጣውን ፓኬቶች ወይ ብሎክ ያደርጋል ወይ ያስገባል ማለት ነው። እና ያንን የሚያደርገው በሆነ ሩል ነው። ስለዚህ ስቴትፉል ከሆነ ደግሞ እነዛን ፓኬቶች አክቲቭ ስቴታቸው ወይም ስቴሽናቸውን አናላይዝ ያደርጋል ማለት ነው። ስለዚህ የዛኔ ደግሞ ዲሳይድ ማድረግ ይችላል ዌዘር ቱ ብሎክ ኦር አሎድ ፓኬት ማለት ነው። ስለዚህ የዚህ ምንድነው መገለጫው? የስቴትፉል ኮኔክሽን ትራኪንግ አለው ማለት ነው። እንደገና ኢንሃንስድ ሴኪሪቲ አለው እና ስሎወር ነው ከቅድሙ አንጻር። የቅድሙ ፋስተር ነው አይደል? ቢኮዝ ለምንድነው ፋስተር የሆነው? የቅድሙ ፋስተር የሆነው ስቴትለስ ለምንድነው ፋስተር የሆነው? ቢኮዝ ኮኔክሽን ትራክ አያደርግም ወይም ሴሽን ማኔጅ ስለማያደርግ ፈጣን ነው። ይሄኛው ግን ሴሽን ወይም እያንዳንዱን አክቲቭ ኮኔክሽን የፓኬቶቹን ማኔጅ ስለሚያደርግ ትንሽ ስሎወር ነው ማለት ነው። ግን በጣም አሪፍ ነው ይሄ ኢንሃንስድ ሴኪሪቲ ያለው። እንደገና ኮኔክሽን ትራክ ማድረግ እንችላለን እያንዳንዱ ፓኬት ማለት ነው። ስለዚህ ከፐብሊክ ኔትወርክ ወደ ፕራይቬት ኔትወርክ ወደ እኛ ኔትወርክ የሚመጣውን ፓኬት ይሄ ፋየርዎል የምንለው ወይም ዲሚሊታራይዝድ ዞን ዲኤምዚ ይባላል ሰምታይምስ ፋየርዎል። ያ ፋየርዎል ወይም ዲኤምዚ ኦር ዲሚሊታራይዝድ ዞን ምን ያደርጋል? እነዛን ፓኬቶች ብሎክ ያደርጋል ወይም ደግሞ አሎ ያደርጋል፣ ወይ ያስገባል ወይ እንዳይገቡ ያደርጋል ማለት ነው። በስቴትፉል ፊልተሪንግ ጊዜ ማጣራት ማለት ነው። ስቴትለስ ከሆነ ግን ምንድን ነው ብያለው? እያንዳንዱ ፓኬት አናላይዝ ያደርጋል እና ምንድን ነው ዊዛውት ኮንሲደሪንግ ዘ ስቴት ኦፍ ዘ ኮኔክሽን ማለት ነው። ስለዚህ ይሄ ሲምፕልና ፋስት ነው። የሴኩሪቲ ችግር አለበት። እንደገና ደግሞ ኖ ኮኔክሽን ትራኪንግ ብላችሁ መያዝ ትችላላችሁ ማለት ነው። እሺ ስድስተኛ ምንድን ነው የሚለው? ኮንሲደር ዘ ፎሎዊንግ ዲያግራም ኤንድ አንሰር አኮርዲንግሊ። እዚህ ጋር የምታዩት አንድ ዲያግራም አለ። እስቲ በደንብ እንየው። የሆነ ኔትወርክ አለ ማለት ነው እዚህ ጋር እንደምታዩት። ስለዚህ ምንድን ነው የሚለው? ኤክስፕሌን ዋት ዊል ሃፕን ዌን ዘ ዊንዶውስ ፒሲ ዩዘር ዋንትስ ቱ ሉክ አት ሴልስ ፊገር ፎር ዘ ላስት መንዝ ኦን ዘ ኢንትራኔት ዌብ ሰርቨር ኢን ዴር ዲፓርትመንት። ምንድን ነው ለምሳሌ እዚህ ጋር ሁለት ኔትወርክ አለ ማወቅ ያለባቸው፣ ቢኮዝ ይሄ መሀል ላይ ያለው ምንድን ነው ራውተር ነው። ስለዚህ በራውተሩ በአንደኛው ኢንተርፌስ እዚህ ጋር አንድ ኔትወርክ አለ። ይሄ የምታዩት አንድ ኔትወርክ ነው በዚህ በኩል። ያ ምን ይባላል? 172.17.0.0 አንድ ኔትወርክ ነው። ሁለተኛው ኔትወርክ ከራውተሩ በዚህ በኩል ያለው ይሄ አንድ ኔትወርክ ነው። ያ ኔትወርክ ምን ይባላል? 172.16.0.0 ይሄ ሴልስ ዲፓርትመንት የተባለ ኔትወርክ ነው። ይሄኛው ኮርፖሬት ዋን የተባለ ኔትወርክ ነው። ስለዚህ ሁለት ኔትወርክ አለ ብላችሁ አስዩም አድርጉ። የመጀመሪያው ምንድን ነው ብያለሁ? የመጀመሪያው ይሆንና ሴልስ ዲፓርትመንት 172.16.0.0 ሁለተኛው ኮርፖ ዋን የተባለ ኔትወርክ አለ ዊች 172.17.0.0 ስለዚህ ጥያቄው ምንድን ነው የሚለው? ዋት ዊል ሃፕን ወይን ዘ ዊንዶውስ ፒሲ። ዊንዶውስ ፒሲ ማለት የትኛው ነው? ይሄ እኮ ነው ዊንዶውስ ፒሲ። ይሄ ማለት ይሄኛው ኮምፒውተር ዋት ዊል ሃፕን ወይን ዘ ዊንዶውስ ፒሲ ዋንትስ ቱ ሉክ አት ዘ ሴልስ ፊገር for the last month on the internet web server in their department. In the browser URL, they enter http://sales1.xyz.com. ምንድን ነው ይሄ ዊንዶውስ ፒሲ? የሆነ እንትን ላይ ገብቶ ዌብ ብራውዘር ላይ ለምሳሌ ጉግል ክሮም ሊሆን ይችላል ወሬቨር ብራውዘር ላይ ገብቶ sales1.xyz.com ብሎ ጻፈ። ይሄ የምታዩት ሴልስ ዋን ነው። ይሆነ ይሄ ሴልስ ዋን ሰርቨር ነው። ስለዚህ የሴልስ ዋን ሰርቨር አይፒ አድረስ አለው። ይኸውና 172.16.0.20 ልክ ለምሳሌ ፌስቡክ ሰርቨር፣ ዩቲዩብ ሰርቨር ሁሉም የራሳቸው አይፒ አላቸው አይደል? ልክ እንደዛው ሴልስ ዋን የተባለው ሰርቨር ይሄኛው ሴልስ ዋን ኢንትራኔት የተባለው ሰርቨር የራሱ ምን አለው? አይፒ አለው። ማነው አይፒው? 172.16.0.20 ነው ማለት ነው። ስለዚህ እኛ እዚህ ኮምፒውተር ላይ ሆነን ልክ ፌስቡክ ዶት ኮም እንደምናስገባ ሁሉ ምን ብለን ጻፍን? ከዚህ ፒሲ ላይ ሴልስ ዋን .xyz.com ብለን ጻፈ ማለት ነው በእኛ ዌብ ብራውዘር ላይ። ከዛ ልክ ኢንተር ስንጫን ምንድን ነው የሚፈጠረው? ይህ ኮምፒውተር sales1xyz.com ብሎ ሰርች ሲያደርግ ምንድን ነው የሚፈጠረው? ዲኤንኤስ የሚባል ነገር አለ which is domain name system። ምንድን ነው የሚያደርገው? ያንን ዶሜን ኔም ወይም የዌብሳይት ኔሙን ወደ አይፒ አድረስ ይቀይራል ማለት እኮ ነው። ቢኮዝ በአይፒ አድረስ ነው ሰርች የምናደርገው። ስለዚህ ወደ አይፒ አድረስ መቀየር ስላለበት ዲኤንኤስ እዚህ ጋር ጣልቃ ይገባል ማለት ነው። ስለዚህ ዲኤንኤስ ምንድን ነው የሚያደርገው? የሴልስ ዋን ኤክስ ዋይ ዚ ዶት ኮምን አይፒ አድረሱን ለእኛ ይልክልናል ማለት ነው። ስለዚህ ምንድን ነው የሚያደርገው? ዲኤንኤስ የሴልስ ዋንን የዚኛውን አይፒ ለኮምፒውተሩ ይልክለታል። ማን ነው አይፒ? ይኸውን 172.16.0.20 ለዚኛው ኮምፒውተር ይልክለታል ማለት ነው። ስለዚህ አሁን ዊንዶ ፒሲ ይሄኛው ዊንዶስ ፒሲ ሁለት ነገር አግኝተዋል። ይኸውላችሁ ይሄውና ይሄ
ዊንዶስ ፒሲ ነው አስዩም፣ ይሄኛው ዊንዶስ ፒሲ ነው። ስለዚህ መጀመሪያ ዊንዶስ ፒሲ የራሱ አይፒ አለው፣ ይሄ ማወቅ አለባችሁ። የራሱ አይፒ ይሆንና የኮምፒውተሩ ማለት ነው። እሱ ምንድን ነው 172 ልጻፍላችሁ እዚህ ጋር 172 ዶት 16 ዶት 0 ዶት 112 ይሄ የዊንዶስ ፒሲ ኮምፒውተር ነው። ቀጥሎ ሴልስ ዋን ኤክስ ዋይ ዚ ዶት ኮም ብለን ስንጽፍ ዌብ ብራውዘራችን ላይ የሴልስ ዋን የዚኛው ሴልስ ዋን ሰርቨር የዚኛው ሰርቨር የእሱን አይፒ ማግኘት አለብን። የምናገኘው በምንድን ነው? በዲኤንኤስ ነው። ዶሜን ኔም ሲስተም ዶሜን ኔም ሰርቨር ምንድን ነው የሚያደርገው? እኛ ያስገባነውን የዌብሳይት ኔም ቀይሮ የሰርቨሩን አይፒ ለእኛ ይልክልናል ማለት ነው። ስለዚህ የሰርቨሩ አይፒ ምንድን ነው? የሰርቨሩ አይፒ ይኸውና 172 ዶት 16 ዶት 0 ዶት 20 እንዳትረሱ። የመጀመሪያው ከላይ ያለው ምንድን ነው? ይሄኛው ምንድን ነው ብያለሁ። ይሄ የዊንዶስ ኮምፒውተር አይፒ ነው። ታች ያለው ይሄ ደግሞ የሰርቨሩ አይፒ ነው። ስለዚህ ሁለቱን አግኝቻለሁ። አሁን ሁለት ነገር ነው የሚጎለኝ። መልእክት ለመላላክ ምን ያስፈልጋል? ሶርስ አይፒ አለኝ። ሶርስ አይፒ ማለት ላኪው ነው ኮምፒውተሩ። ዴስቲኔሽን አይፒ ያስፈልጋል which is የሰርቨሩ አለኝ። ቀጥሎ ሶርስ ማክ አድረስ ያስፈልጋል እና ዴስቲኔሽን ማክ አድረስ። ይኸውላችሁ ሶርስ ማክ አድረስ አለኝ። ሶርስ ማክ አድረስ ማለት የኮምፒውተሩ የዚህ ዊንዶውስ ፒሲ 48 ቢት የሆነ ማክ አድረስ አለ በሄክሳዴሲማል የሚጻፍ። ስለዚህ ሶርስ ማክ ይኖረዋል፣ እሱን እንጽፋለን የኮምፒውተሩ። ዴስቲኔሽን ማክስ እንዴት ነው የምናገኘው? የሴልስ ዋን ኢንትራኔት ዌብ ሰርቨር የዌብ ሰርቨሩን ማክ አድረስ እንዴት ነው የምናገኘው መሰላችሁ? አንድ አስገራሚ ኮንሰፕት አለ። ምን የተባለ እስቲ ንገሩኝ። ሶርስ ማክ አድረስ በጣም ቀላል ነው፣ ቢኮዝ የኮምፒውተሩ የራሱን እንጽፈዋለን ፓኬቱ ላይ። ዴስቲኔሽን ማክ አድረስ የዚህ ሰርቨሩ ማክ አድረስ ከየት ነው የምናገኘው? ባዩዚንግ ኤአርፒ የሚባል ነገር አለ፣ አድረስ ሪዞሉሽን ፕሮቶኮል ዊች ኢዝ የሌየር 3 ፕሮቶኮል። ምንድን ነው የሚያደርገው? የዊንዶውስ ፒሲ እንደዚህ ብሎ መልእክት ይልካል። 172.16.0.20 የሆንከው ኮምፒውተር ማክ አድረስን እፈልጋለሁ ብሎ ይሄኛው ፒሲ ምንድን ነው የሚያደርገው? ብሮድካስት ያደርጋል ማለት ነው። ምንድን ነው መሰላችሁ የሚያደርገው? ይሄ ፒሲ ይሄ ዊንዶውስ ፒሲ ለስዊቹ ይልካል፣ ስዊቹ ብሮድካስት ያደርጋል ማለት ነው። ከዛ በኋላ ሴልስ ዋን ይሄኛው ማክ አድረሱን ለዚህ ይልክለታል ማለት ነው። ስለዚህ በዚህ ጋር የምንጠቀመው ምንድን ነው? ኤአርፒ ይባላል፣ አድረስ ሪዞሉሽን ፕሮቶኮል። ምንድን ነው ኤአርፒ ስራው? አይፒ አድረስን ወደ ማክ አድረስ ማፕ ማገናኘት ነው በቃ ቤዚካሊ። ስለዚህ የዴስቲኔሽን ማክ አድረስ ማግኘት እንችላለን ማለት ነው። በምንድን ነው የምናገኘው? በኤአርፒ ፕሮቶኮል። ከዛ በኋላ እንደምታዩት አራቱን ነገሮች አሟልተናል ማለት ነው። ምን አለ? ሶርስ አይፒ አለ፣ ዴስቲኔሽን አይፒ፣ ሶርስ ማክ አድረስ የኮምፒውተሩ ማክ አድረስ እና ዴስቲኔሽን ማክ አድረስ የሰርቨሩ ማክ አድረስ አግኝተናል በኤአርፒ። አራቱን ነገር ካገኘን ፓኬት መላክ እንችላለን፣ ከዛ ኮሚኒኬሽን መፍጠር ይቻላል ማለት ነው። ስለዚህ መልሱ ይሄን ይመስላል ማለት ነው። የስድስተኛ ጥያቄ የኤ መልስ ይኸውና። እስቲ አሁን ወደ ቢ እንሂድ። እሺ ቢ ምንድን ነው የሚለው? ኤክስፕሌን ዋት ዊል ሃፕን ዌን ዘ ዊንዶውስ ፒሲ ዩዘር ኢን ዘ ሴልስ ዲፓርትመንት ዋንትስ ቱ ሉክ አት ዘ ካምፓኒስ ቴሌፎን ዳይሬክትሪ ኦን ዘ ሜን ኮርፖሬት ኢንትራኔት ዌብ ሰርቨር። ስለዚህ አሁን ደግሞ ኮምፒውተሩ ምን ብለውን የጻፈው? http://corp1xyz.com ቅድም የጻፈው ምን ነበር? ሴልስ ዋን ኤክስ ዋይ ዚ ዶት ኮም ብሎ ነው የጻፈው። አሁን ደግሞ ኮርፕ ዋን ኤክስ ዋይ ዚ ዶት ኮም ብሎ ነው የጻፈው። ኮርፕ ዋን የት ነው የሚገኘው ብያለሁ። ይኸውላችሁ ኮርፕ ዋን እዚህ ነው የሚገኘው፣ ኮርፕ ዋን እዚህ ነው የሚገኘው፣ ኮምፒውተሩ ደግሞ እዚህ ነው የሚገኘው። የተለያየ ኔትወርክ ላይ ነው ያሉት። ቅድም ይኸውላችሁ ቅድም ኮምፒውተሩ ያለው ዊንዶውስ ፒሲ እዚህ ውስጥ ነው የሚገኘው፣ ሴልስ ዋን እንትንም ሴልስ ዋን ኢንትራኔት ዌብ ሰርቨር የሚገኙት ሁለቱም በዚህኛው ኔትወርክ ነበር which is 172.16.0.0 በዚህ አንድ ላይ ነበሩ ሁለቱም ማለት ነው አይደል እንዴ? ቅድም እኮ አይተነዋል ይሄ ኔትወርክ አይደል? 172.16.0.0 ሁለቱንም ይዞ ነበር። ማንን? ዊንዶውስ ፒሲ እና ሴልስ ዋን ኢንተርኔት ዌብ ሰርቨር አንድ ላይ ነበሩ የነበሩት። አሁን ግን ጥያቄው የሚለው ይሄ ዊንዶውስ ፒሲ ከዚህ ጋር መገናኘት ከፈለገ ከኢንትራኔት ኮርፖን ዌብ ሰርቨር ጋር እንዴት ነው የሚገናኘው? አሁን ትንሽ ለየት ይላል፣ ትንሽ ከበድ ይላል። ቢኮዝ ሁለቱ የተለያየ ኔትወርክ ላይ ነው ያሉት። የመጀመሪያው ይሄ የምታዩት ኮርፖን ኢንትራኔት ዌብ ሰርቨር የት ነው የሚገኘው? ኔትወርኩ 172.17.0.0 ነው። ዌራስ ዘ ዊንዶውስ ፒሲ ደግሞ የሚገኘው የት ነው? 172.16.0.0 ይሆና ኔትወርኩ 172.16.0.0 ነው የሚገኘው። ያኛው ደግሞ የት ነው ያለው? 172.17.0.0 የተለያየ ኔትወርክ ላይ ነው ያሉት። ስለዚህ እንዴት ነው የምናደርገው መሰላችሁ? ይኸውላችሁ ኢን ዘ ብራውዘር ዩ አር ሬል ላይን ኮምፒውተሩ ምን አስገባ? ዘ ዊንዶውስ ፒሲ ኮርፕ 1 ኤክስ ዋይ ዚ ዶት ኮም ብሎ አስገባ። ይሄኛው ማለት ነው ኮርፕ 1 ኤክስ ዋይ ዚ ብሎ
አስገባ። ከዛ ሰርች ሲያደርግ አሁንም ዲኤንኤስ የምንለው ነገር አለ ዘ ዶሜን ኔም ሲስተም ወደ ዶሜን ኔም ሰርቨር ያስገባነውን ዶሜን ኔም ወደ አይፒ አድረስ ይቀይራል ማለት ነው። ስለዚህ አሁን ፓኬታችን እንደዚህ ነው የሚሆነው። ይህንን ላጥፋው አንዴ፣ ይሄን ላጥፋው። ስለዚህ ፓኬት ስንልክ አራት ነገር ያስፈልጋል። ምን? ሶርስ አይፒ፣ ዴስቲኔሽን አይፒ፣ ሶርስ ማክ አድረስ ኤን ዴስቲኔሽን ማክ አድረስ። ስንልክ መጀመሪያ ሶርስ አይፒ ማን ነው? ሶርስ አይፒ ማለት ዊንዶውስ ፒሲ ነው የላኪው፣ አይቀየርም። ሶርስ አይፒ ስንት ነው? ሶርስ አይፒ ንገሩኝ እስቲ። 172 ዶት 16 ዶት 0 ዶት 112 አይደል? ይሄ ሶርስ አይፒ እንለዋለን። ሶርስ አይፒ ብዬ ጻፍላችሁ። ቀጥሎውን ጽፎ ምንድን ነው? ዴስቲኔሽን አይፒ ይባላል። ዴስቲኔሽን አይፒ ማለት ተቀባዩ ማን ነው? በዚህ ኬዝ ኮርፕ ዋን ኢንተርኔት ዌብ ሰርቨር ነው። የዚህኛው አይፒ ስንት ነው? ይኸውና ማየት ይችላላችሁ። 172 17 0 ዶት 25 እሱን እንጽፋለን። 172 ዶት 17 ዶት 0 ዶት 25 ይሄ ምንድን ነው ብያለሁ? ዴስቲኔሽን አይፒ ዲአይፒ ልበልላችሁ ባጭሩ። ቀጥለው እንጽፈው ሶርስ ማክ እና ዴስቲኔሽን ማክ ነው አይደል እንዴ? ባይ ዘ ዌይ ዴስቲኔሽን አይፒው እንዴት ነው ያወቀው ካላችሁኝ፣ ግልጽ ነው ነግራችኋለሁ። አሁን አሁን ዴስቲኔሽን አይፒ እንዴት ነው ያወቀው? ባይ ዩዚንግ ዲኤንኤስ እኮ ነው አይደል እንዴ? ዲኤንኤስ ዶሜን ኔም ሲስተም። ቢኮዝ እዚህ ጋር ኮርፕ ዋን ኤክስ ዋይ ዚ ዶት ኮም ብለን ስናስገባ ምንድን ነው የሚያደርገው? ዲኤንኤስ የኮርፕ ዋን ኤክስ ዋይ ዚ ዶት ኮም የዚህኛውን ሰርቨር ልክ ዶሜን ኔም ስናስገባ፣ የዌብሳይቱ ኔም ስናስገባ የኮርፕ ዋን ኢንተርኔት ዌብ ሰርቨርን አይፒ አድረሱን ይሰጠናል። ማን የሰጠን? ዲኤንኤስ ይባላል፣ ዶሜን ኔም ሲስተም። ስለዚህ ዶሜን ኔም ሰርቨር በሱ አማካኝነት የዴስቲኔሽን አይፒውን አገኘን፣ እሱን አስቀመጠን ማለት ነው። ይኸውና ኦኬ። ቀጥሎ ምንድን ነው የሚያስፈልገን ብያለሁ? ሶርስ ማክ አድረስ ኤንድ ዴስቲኔሽን ማክ አድረስ አይደል? ሶርስ ማክ አድረስ ማን ነው ላኪው? እዚህ ጋር ማን ነው ላኪው? ላኪው እኮ አይቀየርም። ማን ነው? ዊንዶውስ ፒሲ ነው። ስለዚህ የፒሲው ማክ አድረስ እንጽፋለን እዚህ ጋር። ሶርስ ማክ አድረስ ኤስ ኤም ልበለው፣ ሶርስ ማክ ኤስ ኤም ኤ ሲ ልበለው። ሶርስ ማክ አድረስ የማን ነው? የኮምፒውተሩ ፒሲ ማክ አድረስ ማለት ነው። ፒሲ ማክ ልበለው። ኦኬ። ዴስቲኔሽን ማክስ ዲ ኤም ኤ ሲ ልበለው። ዴስቲኔሽን ማክ አድረስ ቅድም ካስታወሳችሁ ምን ነበር? ኤአርፒ አይደል? አድረስ ሪዞሉሽን ፕሮቶኮል፣ የተቀባዩን ማክ አድረስ ለማግኘት። በዚህ ኬስ ግን ተመልከቱ፣ ዊንዶውስ ፒሲ ይሄ ማለት ነው መልእክት ሲልክ ዳይሬክትሊ እዚህ ጋር መድረስ አይችልም፣ ኮርፕ ኢንተርኔት ዌብ ሰርቨር ጋር መድረስ አይችልም። ቢኮዝ መሀል ላይ ማን አለ? ራውተር አለ። ስለዚህ የራውተሩ ማክ አድረስ ነው የምንጽፈው ማለት ነው። በደንብ አስተውሎ ይወላችሁ። ቅድም ሴልስ ዋን እና ዊንዶውስ ፒሲ ዘ ሴም ኔትወርክ ላይ ስላሉ የአርፒ ብሮድካስት አድርጌ ከአንዳንድ የተቀባዩን እንትን ማግኘት ይችላለሁ ማክ አድረስ። በዚህ ኬስ ግን የተለያየ ኔትወርክ ላይ ስላሉ የአርፒ ብሮድካስት አድርጌ ዳይሬክትሊ ማግኘት አልችልም። ቢኮዝ የተለያየ ኔትወርክ ላይ ስለሆኑ የአርፒ ሁለት ጊዜ ነው ብሮድካስት የማደርገው ማለት ነው። ይሄ ማስተዋል አለባችሁ። ስለዚህ ምንድን ነው የምናደርገው ማለት ነው? ይሄን አንዴ ላጥፋው። ከዚህ ምንድን ነው የምናደርገው? ይሄኛው ዊንዶውስ ፒሲ፣ ይሄ የምታዩት ዊንዶውስ ፒሲ ሶርስ አይፒ አስቀምጧል። እንደምታዩት እዚህ ጋር ሶርስ አይፒ አይቀየርም ብያለሁ። ዴስቲኔሽን አይፒም አይቀየርም። የተቀባዩ የሚቀያየረው በዚህ ኬዝ ምንድን ነው? ሶርስ ማክ አድረስ፣ ሶርስ ማክ አድረስ እና ዴስቲኔሽን ማክ አድረስ ይቀያየራሉ። አስታውሱ፣ አንድ ፓኬት ከኔትወርክ ወደ አንድ ፓኬት ከኔትወርክ ወደ ኔትወርክ ሲጓዝ፣ ከአንድ ኔትወርክ ወደ ሌላ ኔትወርክ ሲጓዝ ሁለት ነገሮች ይቀያየራሉ። እነማን ብያለሁ? ሶርስ ማክ አድረስ እና ዴስቲኔሽን ማክ አድረስ ይቀያየራሉ። ሶርስ አይፒ እና ዴስቲኔሽን አይፒ በፍጹም አይቀያየሩም። ሶርስ ማክ ኢን ዴስቲኔሽን ማክ ይቀያየራሉ ከአንድ ኔትወርክ ወደ ሌላ ኔትወርክ ሲጓዝ። ቢኮዝ እዚህ ጋር ሁለት ኔትወርክ ስላለ which is 172.16.0.0 እና 172.17.0.0 ስለዚህ ሁለት ኔትወርክ ስላለ እኛ ከዊንዶውስ ፒሲ ከዚህኛው ወደዚህ ለመሄድ ስንፈልግ ከአንድ ኔትወርክ ወደ ሌላ ኔትወርክ ፓኬቱ ላይ ያለው ሶርስ ማክ እና ዴስቲኔሽን ማክ ይቀያየራል። ስለዚህ መጀመሪያ የምንሄደው ወዴት ነው ማለት ነው? መጀመሪያ የምንሄደው ከዊንዶውስ ፒሲ ወደ ራውተሩ ነው ማለት ነው። ወደ ጌትዌይ ወደ መውጫው ነው የምንሄደው። ስለዚህ ምንድን ነው የምናደርገው ማለት ነው? ሶርስ ማክ አድረስ የፒሲው ነው፣ አይቀየርም። የላኪው የዊንዶውስ ፒሲ ነው። ተቀባይ ግን በዚህ ኬዝ የማንን ነው የምጽፈው? የራውተሩን ነው፣ የጌትዌይ። ስለዚህ እዚህ ጋር የራውተር ወይም የዴፎልት ጌትዌይ ዊች ራውተር ልበለው፣ ባጭሩ ራውተር ማክ ልበለው፣ የራውተር ማክ አድረስ እንጽፋለን ማለት ነው። ግልጽ ነዋ። ስለዚህ አሁን ፓኬቱ እዚህ ጋር መጣ ማለት እኮ ነው። ይሄ ፓኬት ይሄ የምታዩት እዚህ ጋር የሳልኩት የለም፣ ይሄ አራት ማዕዘኑ እንደ ፓኬት አስቡት። ስለዚህ ይሄ ፓኬት እዚህ ራውተሩ ጋር ደርሰዋል ማለት ነው። አሁን
ዴፎልት ጌትዌይ ወይም ራውተሩ ጋር ደርሷል። ስለዚህ ራውተሩ ጋር ሲደርስ ደግሞ ሶርስ አይፒ አይቀየርም፣ ዴስቲኔሽን አይፒ አይቀየርም። ሶርስ ማክ እና ዴስቲኔሽን ማክ ይቀየራል። አሁን ራውተሩ ጋር ሲደርስ ሶርስ ማክ ምንድነው የሚያደርገው? ራውተሩ የራሱን ያደርጋል ማለት ነው። ስለዚህ አሁን ሶርስ ማክ ይቀየራል። ሶርስ ማክ እቺኛዋ ትቀየራለች። ሶርስ ማክ ይቀየራል። እንደገና ዴስቲኔሽን ማክ አድረስም ይቀየራል ማለት ነው። ኦኬ። ስለዚህ አሁን እዚህ ጋር ሶርስ ማክ አድረስ የማን ነው የሚሆነው ማለት ነው? የራውተሩ ነው የሚሆነው። የራውተሩ ማክ አድረስ ቅድም ነበር የነበረው ሶርስ ማክ አድረስ የዊንዶውስ ፒሲ ኮምፒውተር አልነበረ። አሁን ግን ሶርስ ማክ አድረስ የማን ሆነ ማለት ነው? የራውተሩ ማክ አድረስ ሆነ ማለት ነው። ራውተር ማክ ዴስቲኔሽን ውስጥ ከዚህ በኋላ ከራውተሩ ጋር ዳይሬክትሊ ወደ ኮርፕ ዋን ኢንተርኔት ዌብ ሰርቨር መድረስ ይችላል። ስለዚህ ዴስቲኔሽን ማክ አድረስ የማን ነው የሚሆነው? የኮርፕ ዋን ኢንተርኔት ዌብ ሰርቨር ማለት ነው። እሱንም ኤአርፒ ካረገ በኋላ ማግኘት ይችላል። ከዛ ዴስቲኔሽን ማክ አድረስ የማን ነው የሚሆነው? የተቀባዩ ዊች ኢዝ የኮርፕ ዋን ኢንተርኔት ዌብ ሰርቨር ማክ አድረስ ማለት እኮ ነው። ስለዚህ እንደዚህ አድርገን ነው የምንሰራው ማለት ነው። ስለዚህ ማስተዋል ያለባችሁ ምንድን ነው? አንድ ኔትወርክ ውስጥ ከሆነ ሶርስ ማክ እና ዴስቲኔሽን ማክ አይቀየርም። ዝም ብሎ በኤአርፒ ማግኘት እንችላለን። ግን ከአንድ ኔትወርክ ወደ ሌላ ኔትወርክ ስንጓዝ ሶርስ ማክ አድረስ፣ ዴስቲኔሽን ማክ አድረስ ይቀያየራል። የዛኒም ኤቭሪ ታይም ኤአርፒ ኦር አድረስ ሪዞሉሽን ፕሮቶኮል ብሮድካስት እያደረግን የምንጓዘው ማለት ነው። ቢኮዝ ማክ አድረሱ ለማግኘት ማለት ነው። ስለዚህ ይህን ይመስላል ማለት ነው። ፋይናል ኤግዛም የሰራ ነው የሀዋሳ ዩኒቨርሲቲ ሲስተም ኔትወርክ አድሚኒስትሬሽን። ከተመቻችሁ ላይክ እና ሰብስክራይብ ማድረግ እንዳይረሱ። ቻው ቻው።